America. Ah, Lenny Zetania.
አባት አንቺን ለማሳደግ አንቺን ለማሳደግ ክርስቲናን ካልቀየርክ ክርስቲና ካልቀየርክ በእንቴ መሆንን ካላቆምክ በእንቴ መሆንን ካላቆምክ ነግር ያለው የተባለ ነግር ያለው የተባለ እስከዛሬ ግን እስከዛሬ ቆይቷል ቆይቷል አንተ መስፍን አንተ መስፍን አንተ መስፍን ከቀረ ያንተ ስራ ይቀራል እንጂ ከቀረ ያንተ ስራ ይቀራል ለጌታ ለልታ ጭብጨባ ክብር እስቲ Hallelujah I know to answer to answer yet abaga ah antan yet abaga ah antan yet machin do yekara chigo benye wale ah chigo benye wale ah chigo benye tesabre mato gale tedege hupe ah le tedege hupe ah le tedege akam to on ale bawre lemi teru ah bawre lemi teru ah bawre lemi teru ሸከማል ማታ ተሸከማለ አንተ ቀን ማታ የሚያሸከመው ሰውዬ ስሙ መስፍን አይደለም መስፍን ራስ አንተ ሞንን ካቆም ስራን ተቀጠረ ያለ አይደለም እንዴ ብለው ከቀረ ያንተ ስራ ይቀራል እንጂ ከቀረ ያንተ ስራ ይቀራል እንጂ አምላከን አልተውም አምላከን አልተውም አምላከን አልተውም አምላከን አልተውም ገና አገለግላለሁ ገና አገለግላለሁ ገና አገለግላለሁ ገና አገለ እግዚአብሔር ሆይ በሲ እግዚአብሔር ሆይ ደከምኩ ደከምኩ ከተማ ቀየርኩ ከተማ ቀየርኩ ሀገር ቀየርኩ ስራ ቀየርኩ ሲመጭ ምር ቀየርኩ ገደል ያለው በይ ገደል ያለው አባራሽ ይባላልው አባ ታስቲ ለልታ ጭብጨባ ለልታ ጭብጨባችሁ ይስማ ስለዚህ ጌታ አላለኝ የሚፈጸም አምላኬ ነገረ አምላኬ ነገረ አምላኬ ነ ገደል ያለው አባራሽ ይባላልው ከተማ ቀይሬ ከተማ ቀይሬ ልዩ ተባልኩ ልዩ ባላለሁ ለጌታ ለልታ ጭብጨባ እስቲ ደስ ያለው ሰው ለጌታ መንፈስ አጠብጭሙ እስቲ ባለ ይወዳለሁ በዩ ባለ ይወዳለሁ ና ሰላም በለኝ ተመሰክራለ መሰክራ ሶስታቹ ከዚህ ደቂቃ ጀምሮ ይሄው በጌታ ፍትህ ነፃ ወጣቻው አሜን ክብር ለጌታ እስቲ ለልታ ጭብጨባችሁ ይስማ እስቲ ሃሌሉያ አሜን ናና ሰላም በለ ሲሶን እሱ ታቀለሽ ሻምባን ታቀ ሻምባይ ባላ ታቀለሽ ሻምባና ቃል አንተ ሻምባና ሰላም በላት ዞን ለጌታ ክብር እስቲ ደስ ያለው ጨብጨባቸው ለጌታ ክብር ከፍ ይበርሽ ወገሰግሳለሁ ወዳየኝ ክብር ጣላት አይኑያ የ ጆሮ እየሰማ ጣላት አይኑያ የ ጆሮ እየሰማ አይሆንም አለልም ሆኖ ስለማየው ጣላት አይኑያ የ ጆሮ እየሰማ ጣላት አይኑያ የ ጆሮ እየሰማ ሰልቂ ዳለው በምድሪቱ ስፍራ ጣላት አይኑያ ሃሌሉያ አሜን እምነት እንዴት ነሽ እንኳን ደስ አለሽ በጌታ በኢየሱስ ናይ ተበርክክ ለጌታ መንፈስ ደስ ያለው ሰው ለልታ ጭብጨባ ያመጣል እስቲ ማን ለጌታ አመሰግናለሁ ለልታ ጭብጨባ ክብር ለጌታ ልቤ ጸና ልቤ ባንተ ጸና ሃሌሉያ እሺ እዛ ቁጭ እንዳልሽ እንዲያ ግዜ አንተ ጉዑዝ
أنت غوز لقيت أستي أجمع جمع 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 تشيس يا ماسي أبي تبي أنت غوز إني ألو بلهين إني ألو بلهين كأكسوم أمد تين كأكسوم بمالكوا هاجر إذا بشرط تلين بشهر من كراتتون لجاي يوني لجاي يوني لجاي يوناس عايزك لكيت هاستي كبر استي عنزو سنتم ترارا بانتا لفكو سنتم شالكو هو مولاه يتاعي بانتا هلوون اللي كبر مسكا سي جاجو زرقو نزي هاستي زرقا سي جبك يتا مثالي لا توي هاو زاري اندزي لماية لوغولو سوكي تاي تنجرين هامين اركتنيا ونينا من نجرو كزاري ما تجمر تاريكا توي كيرا هامين اداتو يكفلا يكفلا عربرو يكفتا يكفتا اجل ما عاقي ناجي عرى نجري يكيرا يكيرا اسي عند نجري اي بلاشم نجري اي بلاشم اسي نجري اي بلاشم نجري اي بلاشم هيوتا يكيرا هيوتا يكيرا هامين لجيش تقع بستي بستي عندي بستي عند ولد ولد سوست سوست عرات عرات عمست عمست سدست سدست سبات سبات سمنت سمنت زتين زتين أسر أسر أسراند أسراند أسر ولد أسر ولد سنتا متونا أسر ولد نامتو لقيت أسي بدن بستي لقيت أسي أشب شبو شب شبات شوي سماسكي مالك باشم لجيشم من معاك مسان لجنا لمن دون باتاكم انت اسونا جيتان بلش متشال من بماتاك من جيت باربيتش كبيته وجي بلوشال تسدشال غرا دوتشال انت بجيتام انت ما يدلشم ان كتما متاكم اگر ما تاكم تاسفا قرتش غرا جبتش ليلى بوتا جبتش كبشوفتو الفش باند سيت بيتي بزكي بيتي لكن من فس كبر للتاج امش اباس لكن تا عند سوا امش انا التاج امش اباس كبه مرسي هاليلويا بتامي قرمي نگر بجيتا فيت اسك ميتا سفي كدي زهال سرال جمبر نو هك لكن اي سرال جمبر نو እውነት ነው ልክ ነው ሳልጀምር ነው እግዚአብሔር ካልተናገረ ብቻ ብላችሁ አስቀምጣችሁ ጽፋችሁ ቁጭ አርጋችሁ ታለቅሳላችሁ በጣም ያስባችሁ ጉዳይ አለ ትጀምራላችሁ ፍሬማ ትሆናላችሁ አሜን እግዚአብሔር ባጀትን ቦታን ጭምር ያዘጋጃል አሜን የምሸጥ ቦታ በውድ ዋጋ ይሸጣል አሜን የሚገዛ ቦታ አለ በጥሩ ዋጋ ትገዣለሽ አሜን ሐሙስ ሐሙስ በቤት ቻምልኮ ይጀምራል አሜን ለጌታ እስቲ ያጨብጭቡ ጨብጨባችሁ ከፊበርስ ለጌታ ሃሌሉያ ያ ሰሎት አመት ልጅ አንቺ አልገባሽም ምስጥሩ አንቺ አልገባሽም እይ ጉዳይ ባገኘው ባካል ጉዝን ባገኘው ከቸርች አይመጣማ ልጅ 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 ሆነ ልጅ ሆነ ወደ ቃልት ያካዊ ሄርኩን በመንግስት ትምርት ቤት ገብቶ ማያው ቁርስ መስራት አይችልም ኢሳ መስራት አይችልም ራት መስራት አይችልም ምስጥሩ ላንቺ በማይገባሽ መንገድ ከቤት ውጪ ተብለሻል ከቤት ወተሻል አንቺ ግራ ገብቶሻል እሺ እና ውጪ እሺ እንደዚህ በጌታ ማይደለሽ ለጌታ ማነው ክብር የሚያመጣ ለጌታ እስቲ አጭብጭቡ ሃሌሉያ በስጋና አይታይ ጌታ ክብሩን አሳየ ልቦን አሳየ ባሎን አሳየ ችግሩን አሳየ ምስጥሩን አሳየ ለወሶ ዘርጋችን ለብዙዎቻችሁ በዚህ አመት ረጅም አይን ይሰጣችኋል አሜን ረጅም አይን ይሰጣችኋል አሜን የሩቁን ታያላችሁ አሜን የቅርቡን ታያላችሁ አሜን ሰፊ ጆሮ ይሰጣል አሜን እግዚአብሔር ካንተ ጋር ይሆናል ይሆናል ሸላባስ በትዳራችሁ በቢዝነሳችሁ በስራችሁ በቸርቻችሁ በኖሯችሁ እናንተ በማታቆም መንገድ ከእናንተ ኳላ በኩል የተቀናበረ
የተኛው ምስጢር የተኛው ቋንቋ ለምን ታላቁ ጀግና አከጦፈላ አይሆንም? እኔ ዛሬ ማታ እጸልላችኋለሁ ኮዋላቹ በኩል ያለው የማንም ምክር በዚህ ሳምንት ይፈርሳል። አሜን። በዚህ ወር ይፈርሳል ይፈርሳል። እስጂነክ እንደርግስጂን ከኔ ኮዋላ በኩል ከኔ ከኋላ በኩል የሚመከር የሚመከር የየተኛው ሐሳብ የተኛው ማሳብ ከኔ ኮዋላ በኩል ከኔ ኋላ በኩል የሚያወሩ የሚያወሩት የተኛው ንግግር የተኛውንም ንግግር በዚህ ሳምንት በዚህ ሳምንት በዚህ 15 ቀን በዚህ 15 ቀን በዚህ ወር ውስጥ በዚህ ወር ውስጥ እግዚአብሔር ቋንቋቸውን ያደባልቃል። እግዚአብሔር ቋንቋቸውን ያደባልቃል። አሜን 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 አሜን። ችግሩ መጣና ጠየቀኝ ዛሬስ ታመልካለ ወያለኝ። ሁኔታው መጣና ጠየቀኝ ዛሬስ ታመልካለ ወያለኝ። ከሳሽ መጣና ጠየቀኝ አሁን ታመልካለ ወያለኝ። አዎ አመልካለሁ በጣም ሰመራል ለኢየሱስ እጮሃለሁ ጨምጨባችሁ ይስባሲ። አዎ አመልካለሁ በጣም ዘምራለሁ ለኢየሱስ እጮሃለሁ። ያለፈ ያለፈው ኦሆ ኢየሱስ ባንተ ነው። ኦሆ ያለፈ ያለፈው ኦሆ ጌታ ባንተ ነው። ኦሆ ጨብጨባችሁ ይስባ። ባንተ ነው ነገር የሚያምር ባንተ ነው ቆሜ የምዘምር ባንተ ነው ካንተ ተነሳ ባንተ ነው ስምህ ይወሳ። ባንተ ነው ነገር የሚያምር ባንተ ነው ቆሜ የምዘምር ባንተ ነው ካንተ ተነሳ ባንተ ነው ስምህ ይወሳ። ስምህ ይወሳ ይወሳ ስምህ ይወሳ። በረሃው ገነት ሆነልኝ ካንተ ተነሳ። ስምህ ይከበር ይከበር ስምህ ይከበር። ሃሌሉያ። ጎዘን ጌታ መቻ አባረረ ባሊያ አባረራል ጌታ ግን ይቀበላል። አሜን። አንቺ አሁን ለልጅሽ ጧት ልጅ ቁርሴ በላ ባህሪውን ታቀለሽ። ልጅሽ ምን አይነት ሴንሲቲቭ እንደሆነ ታቀለሽ። የ12 አመት ልጅ ጥለሽ ወጥተሽ ትምህርት ቤት ማን ነው የሚያደርሰው? ከትምህርት ቤት ማን ነው የሚያመጣው? ቁርስ ማን ነው የሚሰራው? ምሳ ማን ነው የሚሰራው? እራት ማን ነው የሚሰራው? አንቺ ራስሽ ሁሉ ጉዳይ ጥለሽ ግራ ገብቶሽ በጽጌ ቤት ቁጭ ብለሻል። ግራ ገብቶሻል። ቀጥሮ የለም እስከዚህ አልተባለሽም። ሁሉ ግራ ገብቶሻል። ልጸልይልሽ ልጸልይልሽ ከልጅሽና ከባልሽ ጋር ላስታርቃችሁ። ለጌታ እስቲ ደስ ያለው ሰው እልልታ ጭብጨባ ክብር ጨባ አለ ሰው አለ ወይ? ለጌታ ክብር ደስ ያለው ሰው እግዚአብሔር የሚበልጥ አንድ ነገር አላውቅም። ይሄ እንደዚህ ነው እንደዚያ ነው አለም። ሃሌሉያ። ሁለት ጉዳይ ልንገርሽ። የመጀመሪያ አንቺ እዚህ ቦታ መተሻል። እሰይ። ልጅሽ እዚህ ቦታ የለም። በማታውቂው በሽታ ባለቤትሽ አንቺን ልጅሽን የሆነ ጉዳይ ልንገርሽ። ከአንድ ደቂቃ በኋላ አንቺን ባለቤትሽን ልጅሽን ነፃ ወጣችኋል። አሜን። በኢየሱስ ስም አሁን እንዲህ ነው የምታደርጊው። ዛሬ ጽጌ ጋር ሂደንና ነገ ጠዋት ቁርስ እንደበላሽ ሄደሽ እኔም ቃል አውጥቻለሁ። አንተ ጎስ ዛሬ ማታ ዮኒዬ ትምህርትን ቀጥል። አሜን። ልጅ እሺ ባለሽን ልጅሽን ውለሽ ደስ ያለው በእግሮቹ ቆሞ ለጌታ ሁሉም ሰው እስቲ ያማረነው ሰበኔ ያማረነው ህይወቴ እስቲ ትብጨባችሁ ይስማ። ያማረነው ሰበኔ ያማረነው ህይወቴ ትብጨባችሁ ይስማ። ያማረነው ሰበኔ ያማረነው ህይወቴ ተባርካለሁ እኔማ ተባርካለሁ ያከበረኝን ኢየሱስን አከብረዋለሁ። ተባርካለሁ እኔማ ተባርካለሁ
يا كبرنين يسوس هكبر وعلم يا بركة أملاك نباركني يا وكان كجو يا تكبا كجو أجوش كبير برسي كجو يا تكبا كجو يا تكبا بقوس دوتا فصوم بركة كداينا ودنا كبرانا تابات بقوس دوتا فصوم بركة أرسونا ودنا يبرانا تابات أمسك نازيغا ودان تلي ملس هز عالج يا تيز عالسلم متشهونا لأنه لنجي غرين دي متشين بسونا ما سايو نبي بسونا دي ما سايو أنت إسايب لي كالي بثي ووت لمن دون باتاكن باتشر كزيوز اندي قوتو أنتر جيتا لمن دلي جيتا قالي إيهن سوف سيبيا ولزي بوتا اندامتا نورمالي كالي بث church كالي بثي ووت لمن اندي وطا قالي مسترو على ووك إنه نعم آقا أون شينيو أي دل شينيوك آو لبچانه الو لبچانه الو شينيوك آو تلانتنا يمود سوچ شينيو آو نايك فرگه گيدمو گيتا تقبلكو علي آمين لگيتا كبرستو جبچباچو سوما هاليلويا آمين لچلي لاچو وي آو کو شينيو ايدلم آو لبچا قند قوما حال آو اندي قوما نو مايك آو يتلاندنا غروف يتلاندنا ارلج كله يلم ايدلم يلم انكم ده صالح امين تبارك لي اساي اساي ليك تشاو سيلوك ليك اللي جاي ويلكم جيت اسيل امين انيبل سي اني انيبل اني لاك فاستر انداند يونه اج كالتمچ يونه بوتا كالتمچ يونه بودي ايتايكو غيفيا سينور نو يونه بودي متايو لا عندنا هو غزي درسواركو امين يشرج سو مطفو هو نو ايدل غزي درسوان امين نصلي لاتو وي هاو يميغفواچو سوج بقرب غزي كتمبتاچو غير ياغنينيا امين كقال غير ياغنينياچو امين اسي اني بسين هني ايه امسالك جهه امت سايال كتمبته غار كتليبته غار كقال غار كقال غار كرايه غار كرايه غار كتنينيالو كرنيالو امين بالبيتي مالت لانت مست بيتشا ساتون انات متون مكاري متون بتام جاغنا بتام استواي انت كشيم الله انت كجلنيتا الله اسواغن تنكارا سوم يمتلين بتام برتو سيتنات ሁለታችሁ ዞራችሁ ታገለግላላችሁ አሜን አንተ ደህ አትሆንም አሜን እንመም ሙሉ ይሆናል አሜን ከዛሬ ቀን ጀምሮ በጌታ በኢየሱስም እሺ እንዲያ እጂስ እንዲያ እስቲ ዝምብለ እንዲያ አርግለ እንመም ሙሉ ይሆናል በጌታ መንፈሳቸው አሜን አንተ ታገለግላለህ አሜን አሜን አለበሱ ለጌታ ስትልታጭ ጨባ የሚፈታው ክብር ጨብጨባችሁ ስለማሴ እግዚአብሔር አለበሱ ፋኑ እግዚአብሔር አለበሱ ፋኑ ይፈርዳል አይፈርድማት በሉ ይፈርዳል አይፈርድማት በሉ እግዚአብሔር አለበሱ ፋኑ